ዛሬ እቺ ዕለት እንደ ቀረበ የተባረከች ዕለት ናት። እቺ ቀን ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ሰው የሆነባት ዕለት ናት። ስለዚህ በዛሬ ዕለት የልደት በዓል እንዲሁ ዘን ብለን ጌታችን ተወለደ ብለን የምናልፈው ጉዳይ አለ። ልደቱም ለምን ልደቱን ስናከብር የመድኃናችን ዕለት ነውና፣ ሰው ወደ እግዚአብሔር የታረቀበት ዕለት ነው። ሰው ከመላእክታን ጋር በአንድ ላይ የዘመረበት ዕለት ነውና፣ ስለዚህ በሉቃስ ወንጌል ምዕራፍ 2 ከቁጥር 11 ላይ እንዲህ ይላል፣ እረኞች በሚጠብቁበት በዚያ ምሽት ላይ የእግዚአብሔር መልአክ ታየ። እነሆ አትፍሩ፣ የምስራች እነግራችኋለሁ፣ ዛሬ በዳዊት ከተማ መድኃኒት እርሱም ክርስቶስ ተወልዷልና። በቤተልሔም የተወለደው አምላክ ነው። እንደ ሕፃን ብትመለከቱትም ጡት ቢጠባ ብታዩትም እሱ አምላክ ነው። አምላክ የባህሪ ገንዘቡ ነው። አለቅነት በጫንቃው ነው። አምላክነት ለማንም አልወሰደውም፣ እሱ የራሱ የባህሪ ገንዘቡ ነውና ሲል አለቅነት በጫንቃው ነው። ይህ ሕፃን የአማልክት አምላክ ነው። ይህ ሕፃን የጌቶች ጌታ ነው። ይህ ሕፃን የነገሥታት ንጉሥ ነው። ይህ ሕፃን የባህሪ አምላክ ነው ሲል ነው። በዮሐንስ 17:15 ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ በመዋለ ሥጋዌው ወይንም በመዋለ ስብከቱ እንዲህ ብሏል፣ ለአብ ያለው ሁሉ የእኔ ነው። ይህ ማለት ምን ማለት ነው? አብ እግዚአብሔር ነው፣ ወልድም እግዚአብሔር ነው። አብ አምላክ ነው፣ ወልድም አምላክ ነው። አብ ፈጣሪ ነው፣ ወልድም ፈጣሪ ነው። አብ ሁሉን ያስገኘ ነው፣ ወልድም ሁሉን ያስገኘ ነው። ሥላሴ እሩያን ናቸውና፣ ሥላሴ ፍጹም ትክክል ናቸውና። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ በዮሐንስ 10:30 እኔና አብ አንድን መስክሯልና፣ በዮሐንስ 8:58 ላይ እኔ አብርሃም በፊት ነበርኩኝ፣ ከአብርሃም አስቀድሜ ነበርኩኝ። አብርሃም ገና ሳይወለድ አብርሃም ገና ሳይፈጠር እኔ ነበርኩኝ አለ አምላካችን ሲያስተምር። ስለዚህ ኢሳይያስ ምን አለ? እግዚአብሔር አምላካችን አለቅነት በጫንቃው ነው። አለቃ ነው። የአማልክት አምላክ ነው። የጌቶች ጌታ ነው። የነገሥታት ስሙ ነው። ሌላው ስሙ ድንቅ ነው። ስሙ ድንቅ ነው። የጌታችን ቤታችን ስሙ የሚያድን ስም ነው። ኃያል ነው። ገናና ነው። ሕይወት ነው። አክሊል ነው። መከታ ነው። ስለዚህ እመቤታችን ቅድስት ድንግል ማርያም አማኑኤል አለችው። እግዚአብሔር ምን ማለት ነው? ከእኛ ጋር አማኑኤል ኢየሱስ አለችው። ምን ማለት ነው? መድኃኒት ማለት ነው። ቤዛ ሆነ ማለት ነው። ቤዛ ሁሉ ዓለም ምን ተወልደ፣ የዓለም መድኃኒት እነሆ ዛሬ ተወለደ። ስለዚህ ነው ልደቱን ምንናገረው። ቅድስት ቤተ ክርስቲያን ሁለት ልደትን ታስተምራለች። ሁለት ልደትን እናምናለን። አንድም እግዚአብሔር ወልድ ከባህሪ አባቱ ከአብ ቅድመ ሰው ከመሆኑ በፊት ከባህሪ አባቱ ከአብ አብን አህሉ መስሎ ተወለደ። ድህረ ልደቱ ደግሞ ከመቤታችን ከቅድስት ድንግል ማርያም ሰው የሆነበት ያለ አባት በእናት ብቻ ከመቤታችን ከቅድስት ድንግል ማርያም ኃያል አምላክ አለ። ኃያል አምላክ አምላክ ብቻ ላለው ለምን አማልክት ዘበሰባልና። ለምን ዘጸአት 7 ላይ ሙሴ ምን አለው? እኔ አንተን ለፈርዖን አምላክ አድርጌሃለሁ። ስለዚህ እሱ ኃያል አምላክ ነውና ዮሐንስ 1:1 ላይ ምን ይላል? በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ያ ቃልም እግዚአብሔር ነበረ። ያ ቃልም 14 ላይ መጣና ስጋ ለበሰ፣ በእኛ ላይ አደረ። እሱ እግዚአብሔር ነው፣ እሱ አምላክ ነው። God, yeah.
Amen.
ነብይ ነው። ይሄ ብቻ አይደለም፣ ድንግል ተጸንሳለች፣ ወንድ ልጅ ተወልዳለች። የምትወልደው ልጅ የተፈጠረ አይደለም የተወለደ ነው እንጂ አላቂ ስራለ ዘይ የተወለደ ነው እንጂ የተፈጠረ አይደለም። የምናመሰግነው እግዚአብሔር የፈጠረን ነው። ዛሬ ተወለደ የምንለው ጌታ ነው። ዛሬ ተወለደ። ከዚህ የበለጠ ግን እግዚአብሔርን ነው ማድረግ ያለብን። መንክር መባል እስካለበት እግዚአብሔር ነው። በአጭር ቁመት ዓለምን ሁሉ በእጁ መዳሙ መያዝ የሚችል እግዚአብሔር በአጭር ቁመት በጠባብ ደረት ተወሰነ። አምላካችን እግዚአብሔር ስሙ የተመሰገነ ይሁን። እነኚህ የጥበብ ሰዎች ከሩቅ አገር ተጉዘው ወደ ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ቤተልሔም መጡ። በዚህ ጊዜ አንድ ታላቅ ነገር እነግራቸዋለሁ። በማቴዎስ ወንጌል ምዕራፍ 2 እንዲሁም በሉቃስ ወንጌል ምዕራፍ 2 ቁጥር 10 እስከ 11 ላይ የተገለጸው ነው። የጥበብ ሰዎች ሰብአ ሰገል ከሩቅ ምስራቅ መጡ ይላል። ከሩቅ ምስራቅ መጥተው ጌታችን በተወለደበት ቦታ ኮከብ እየበራቸው ከደረሱ በኋላ ይዘው የመጡትን ሳጥን ከፈቱ ይላል። ለካስ ወደ እግዚአብሔር ሲኬድ ባዶ እጅ አይኬድም። ውስጡ ያማረ ወርቅ፣ ከሬ፣ እጣን በውስጡ ሊኖር ይገባል። ይሄን ሳጥናቸውን ከፍተው ለጌታ መስዋዕት አቀረቡ። ዛሬ የኛ ልቦና ሳጥናችን ቢከፈት ለእግዚአብሔር ምስጋና የሚሰጥ ነገር ይገኝ ይሆን? የእኛ ልቦና ዛሬ ምን ተሸክሞ መጣ? እግዚአብሔር ልጆች መምጣታችን እርግጥ ነው። ለመብል አይደለም፣ ገና ለመጠጣት አይደለም። በእርግጥ ይሄን አይደለም፣ የሥጋ ፍላጎታችን ለመሟላት አይደለም። ጌታ ሆይ የማይገባ ሊሆን ጌታን ነው። የሰማዩ ከፍታ ከምድር እስከ ሰማይ ከፍ እንደሚል፣ ምስራቅ ከምዕራብ ከፍ እንደሚርቅ ምሕረትን በእኔ ላይ አድርገህ ለእኔ ለደካማው የተወለድክልኝ ጌታ ሆይ ተመስገንልን ይመጣ ይህን አምላክ ልናመሰግን ይመጣ ነው። ያልተፈጠረው የተወለደው እግዚአብሔር እናመሰግን የመጣ ነው። አዳምና ሔዋን ዕፀ በለስን ከበሉ በኋላ አትንኩ፣ አትብሉ፣ አታድርጉ ከተባሉ በኋላ እግዚአብሔር አድርግ አታድርግ በሚል ገነትን አጥሯት ነበር። እያዳመጣችሁ ነው። ገነትን አጥሯት ነበር፣ አድርግ አታድርግ በሚል ትእዛዝ። ይህንን ትእዛዝ አፍርሰው እግዚአብሔር ከገነት አባረራቸው። ለምን? ይህንን አጥር አፈረሱ። አድርግ አታድርግ የሚለውን አጥር አፈረሱ። ከገነት በወጡ ጊዜ ግን አስቀድሞ ጌታችን በማኅሌተ ስብከቱ እንደተናገረው እነሆ ሕዝቦቼን አየሁ፣ እረኛ እንደሌላቸው በጎች ተበትነው አሉ፣ አዘነላቸው። አዳምና ሔዋን ጠባቂ እንደሌላቸው ከገነት በኋላ ከወጡ በኋላ ያችን ገነት ተመልሰው የሚገቡበት መንገድ ጠፋቸው። ይህን መንገድ የሚያሳያቸው ሲፈልጉ 5500 ዘመን ቆዩ። በእግር ያሉ ሲቀጠቀጡ ቆዩ። ጌታችን ይሄንን አየና አዳም ሆይ አዘነን ተመልክቻለሁ፣ ልቅሶን አይቻለሁ፣ እንግዲህ ከልጅ ልጅ ተወልጄ አድንሃለሁ ባለ ተስፋ ቃል እረኞች ከብቶቻቸውን እየጠበቁ እነዚህ ከብቶች ለኃጢአት ማስተሰሪያ መስዋዕት የሚቀርቡ ከብቶችን ነበር የሚጠብቁት። መስዋዕት የሚቀርቡ በጎችን ነበር የሚጠብቁት። እረኞች ለጠባቂያን እግዚአብሔር የምስራች ይልካል። ለጠባቂያን እግዚአብሔር ድንቅ ምስጢሩን ይናገራል። ስለዚህ እነኚህ በጎችን የሚጠብቁትን እረኞች ዛሬ በዳዊት ከተማ መድኃኒት እሱም ጌታ ክርስቶስ ተወልዶላቸዋል አላቸው። ማን አላቸው? መድኃኒት ክርስቶስ ጌታ። ለምን መድኃኒት አለ? ታመን ነበረ። ዕፀ በለስን ከቆረጥን በኋላ በደል ካደረግን በኋላ ነፍሳችን ታማ ነበረ። ይህች ነፍስ መድኃኒት ያስፈልጋት ነበረ። ለዘመናት መድኃኒታችንን ስንፈልግ 5500 ሰማይን ትመስያለሽ፣ ፀሐይን ትወልጅልናለሽ እንዳለ ፀሐይ ኢየሱስ ክርስቶስ ስለወለደችልን ነው ዛሬ ምስጋናዋን የምናበዛው፣ ውዳሴዋን የምናበዛው። ጌታችንን ስንመለከት ተወለደ ስንል ወላጅ እናቱን እናያለን፣ ነጣጥለን አናያቸው። ስለዚህ ለዚህ ያደረሰን አምላካችን እግዚአብሔር የተመሰገነ ይሁን። አንዲት ነገር ብቻ ነግሬያችሁ ትምህርቴን ጠቀልላለሁ ዛሬ
ታኅሳስ 29 እንድናከብር የሆነበት ምክንያት ምንድን ነው? ዝቅ ብሎ መስከረም ወይም ጥቅምት፣ ከፍ ብሎ የካቲትና መጋቢት ለምን አልሆነም? ለምን ታኅሳስ 29 ጠብቀን የምናከብረው ዛሬ? ብዙዎች መጽሐፍ ቅዱስ አይደለም መጽሐፍ ቅዱስ አይደለም ይላል ነው። ከመጽሐፍ ቅዱስ ውጪ አናከብርም። ለየትኛውም ለፕሮቴስታንቱም ለኦርቶዶክስም ለዓለም ሕዝብ ሁሉ ጌታችን መድኃኒታችን ኢየሱስ ክርስቶስ ተወለደ ስንል መጽሐፍ ቅዱስ አይደለም። በሉቃስ ወንጌል ግን እንዳስነበብኳቸው ጌታችን መድኃኒታችን ኢየሱስ ክርስቶስ ከዮሐንስ 6 ወር አንሶ ነው የተወለደው። ዮሐንስ በልደት 6 ወር ይቀድመዋል። መልአኩ መጣና ዘካርያስን በቤተልሔም በቤተ መቅደስ ያገለግል አበሰረው። ዘካርያስ እግዚአብሔር ለመናህን ሰምቷል፣ ጩኸትን አድምጧል። በስተርጅናም ቢሆን ልጅ ትወልዳለ፣ ወንድ ልጅ ትወልዳለ፣ መንገድ የሚጠርግ ለዓለም ሁሉ የሚሰብክ የሚያስተምር መንገድ የሚጠርግ ልጅ ትወልዳለ፣ ስሙንም ማን ትለዋለ? መስከረም 27 እንዲህ አለ። የመቅደስ አገልግሎትን ጨርሶ መስከረም 29 ወደ ቤት ገባ። ዮሐንስ ተጸነሰ። መስከረም 29 ተጸነሰ። ወበሳድስ ወር ተፈነወ ገብርኤል መልአክ እማብአኪ አገር ዘገሊላ እንተ ስማ ናዝሬት። ናዝሬት ወደምትባል ወደ አንዲት ሀገር ደግሞ ወደ አንዲት ድንግል ማተላከ ቅዱስ ገብርኤል ለማ ለድንግል ማርያም ምን ይላል? ሊያበስራት ተፈሥሒ ፍሥሕት ኦምሌተ ጸጋ። ደስ ይበልሽ ብስራቱን ከመንገሩ በፊት መጀመሪያ በምስጋና ነው። ለዘካርያስ ነገረው ብስራትን። ለዘካርያስ የነገረው አነጋገር አይደለም ለድንግል ማርያም የነገረው። ለድንግል ማርያም እና ሲመጣ ብስራትን ተሸክሞ አስቀድሞ በውዳሴ ያመሰገናት በምስጋና ልቦናዋን ወላ። ድንግል ሆይ ተመስገኚ፣ ደስ ይበልሽ፣ ምልዕተ ጸጋ እግዚአብሔር ከአንቺ ጋር ነውና ደስ ይበልሽ። ይህን የት ነው የምናገኘው? በሉቃስ ወንጌል ምዕራፍ 2 ላይ። ከዚያ በኋላ በስድስተኛው ወር ይላል ሉቃስ፣ በስድስተኛው ወር ገብርኤል መልአክ ወደ አንዲት ድንግል ተላከ። ስለዚህ መጽሐፍ ቅዱስ አይ ነው። ስለዚህ በስድስተኛው ወር መስከረም 29 ቆጥራችሁ ስድስተኛው ወር ላይ ስትመጡ ማን ይሆናል? ጥቅም፣ ህዳር፣ ታህሳስ፣ ጥር፣ የካቲት፣ መጋቢት። ግልጽ ነው አይደል? ከዚያ ጀምሮ ሚያዝያ አንድ ብላችሁ የጌታችን መድኃኒታችን ኢየሱስ ክርስቶስን ልደት ጀምሮ ስትጀምሩ ከሚያዝያ አንድ እስከ ታህሳስ 29 ድረስ 9 ወር ከአምስት ቀን ጳጉሜን ጨምሮ ይሞላል። ሳያጎድል ሳይጨምር 9 ወር ከአምስት ቀን ጠንቅቆ ቆጥሮ ጌታችን መድኃኒታችን ኢየሱስ ክርስቶስ ተወለደ። አምላካችን እግዚአብሔር ደግሞ ዛሬ ልደቱን እንድናከብር ተመስገን ጌታ ሆይ ለዚህ አብቅተኛል። አይደለም ዳግም እንድትወለድ አይደለም፣ የተወለድከው እግዚአብሔር ያልተፈጠርከው እግዚአብሔር አምላክ ነህ። ከአብ ጋር አምላክ ነህ፣ ከመንፈስ ቅዱስ ጋር እባክህ በልቦናዬ ተወለድ። መልካም የምናገርበት መልካም የማይበት አይኖቼ መልካም ነገር እንዲናገሩ እንድታደርግ ጌታ ሆይ በልቦናዬ ተወለድ ብለን የምንልበት Yeah.
Eso.